ከጊዜ ጋር የተያያዘ ሌላው ደግሞ ፕሮጀክት ላይ ማይክሮሶፍት ፕሮጀክት ላይ ወሳኝ የሆነ ነገር ምንድነው እዚህ ታይም ስኬላችን ነው እዚህ የሚታየን ታይም ስኬል ነው ይሄን ታይም ስኬል እንደፈለግን መለዋወጥ እንችላለን ለምሳሌ እዚህ ጋር ቀኖችን ያሳየን ነው ጁን 18 ቀጥሎ በሚቀጥለው ሳምንት ከዛ እንዲያለ ያሳየናል እኛ ግን የተለያዩ ነገሮችን ማሳየት ብንፈልግ እዚህ ቪው ላይ ሳምንታትን ወሮችን ኢቭን ዓመተ ምህረትን ማሳየት ብንፈልግ እና ቀኖች በተለይ በደንብ እንዲታዩልን ብንፈልግ እንዴት ነው የምናስተካክለው አንዱ ሜተድ ራይት ክሊክ በማድረግ ታይም ስኬል የሚለውን መምረጥ ሌላው ደግሞ ሜተድ እዚሁ ታይም ስኬል ላይ መተን ደብል ክሊክ ብናረግ ይሄ ይመጣልናል ይሄ የታይም ስኬል ባር ይመጣልናል ሜኑ በዚህኛው ራይት ክሊክ አድርገንም ታይም ስኬል ብንመጣ ተመሳሳይ ራሱ ይመጣልናል አሁን እዚህ ላይ ምን ያሳየናል ቶፕ ቲር ሚድል ቲር ቦተም ቲር የሚል እዚህ ጋር እንደተመረጠው ታይም ስኬል ኦፕሽን ላይ ሾው ዋን ቲር ኦንሊ አንድ ቲር አንድ ሌቭል ነው የታየው እኛ ግን ለምሳሌ የተለያዩ ቲሮች 3 እንዲታይ ለምሳሌ ወር ብንፈልግ ይሄንን ክሊክ እናደርጋለን ከዛ ኦኬ ብንል ይሄ ነገር መጣ ስለዚህ በቦተም ሲሩ ላይ እያንዳንዱ ቀን በሚድል ሲሩ ላይ ሳምንታት በአፕ ሲሩ ላይ ደግሞ ወሮች ያንን በቶፕ ቲሩ ላይ የታየውን ሌሎች በእያንዳንዱ ሌቭል ላይ የታየውንም እዚህ ጋር ማየት እንችላለን ቦተም ቲር ለምሳሌ እንጀምር ቦተም ቲር ዩኒትስ ምንድነው ያለው ዴይስ ይሄንን መቀየር እንችላለን ለምሳሌ ዊክስ ብናረጋው ሚድል ቲርን ደግሞ ዩኒቱን መንስ ወራት ብናረጋው ቶፕ ቲሩ ላይ ደግሞ ይርስ ብናረጋው እና ኦኬ ብንል ይሄንን ማየት እንችላለን አሁን ቦተም ቲሩ ላይ ቀኖች ይታዩ ነበሩት አሁን ሳምንታት ሆነ ስለዚህ ዲቴይሉ ቀነሰ ማለት ነው የፕሮጀክታችን እርዝማኔ ለምሳሌ ኢንስቴድ ኦፍ ዴይስ መንስ ቢሆን ይሄንን አይነት ቪው ነው የምንጠቀመው ለምን በጣም ስለሚረዝምብን በአጭር ቦታ ማሳየት አንችልም ነበር ለምሳሌ ኢንስቴድ ኦፍ 9 days እዚህ ጋር duration በመጨመር or even እዚህ ውስጥ 2 months ብል የፕሮጀክቱን እርዝማኔ ማየት እንችላለን አሁን ኢንስቴድ ኦፍ በቀን በመንዝ ስለወሰን ነው የፕሮጀክቱ እርዝማኔ እንዴት እንደሆነ ማየት ይችላል አሁን ይሄንን በዴይስ ቢሆን ኖሮ በአንድ ቪው በዚች አጭር ቪው ውስጥ ማየት ይከብደን ነበር 2 months ብቻ ሳይሆን ከዛም በላይ 10 monthsም ሊሆን ይችላል ያንን ለማየት እዚህ ታይም ስኬላችንን በማስተካከል ማየት እንችላለን አሁን መልሰን ደግሞ እስቲ እናስተካክል ቦተም ቲሩን መልሰን ዴይስ ብንለው instead of weeks ሚድል ቲሩን ቀድሞ ወደ መልስ ነው weeks ብንለው እና ቶፕ ቲሩን months ብንለው ከዛ ኦኬ ብንል ቪዋችን ውስጥ አሁን ቀናትን ስላካተትን ነገር ግን months የሚል አንድ ታስክ ብዙ months የሚፈጭ ስላለ በአንድ ቪው ውስጥ ለማየት እያስኬድን ወደዚህ ክሊክ ያደረግን እያስኬድን ካልሆነ ማየት አንችልም ማለት ነው ስለዚህ ያ እይታ በትክክል እንዲሆንልን እዚህ ውስጥ ያሉትን ማስተካከል እንችላለን ሌላ ደግሞ ታይም ስኬላችን ውስጥ የሚታዩትን ነገሮች ሌቭል ማስተካከል እንችላለን ለምሳሌ ቶፕ ቲር ውስጥ እንሄድና ቶፕ ቲር ውስጥ መንዝ ነው የመረጥነው ይሄንን ሌቭል በተለያዩ አይነት ማስኬድ እንችላለን ለምሳሌ ጃንዋሪ ሙሉ ዲቴል የተጻፈ ሌላ ደግሞ በአብሪቪዬሽን የተጻፈ ሌላ ቀን ዓመተ ምህረት የሌለው ወር ብቻ የተለያዩ መንዝ 1 መንዝ 2 በቁጥሮች ወዘተርፈ ሌቭል ማድረግ እንችላለን ቶፕ ቲሩን ለምሳሌ ይርን በለውና ደግሞ
ይሮቹንም እንደዚህ የተለያየ አይነት ቪው year 1 year 2 03 በዲቴል 2003 ወዘተርፈ እያለን መምረጥ እንችላለን። ሚድል ታየሩንም ዊክስ ያልነውን እዚህ ጋር ሌቭሉን በማስተካከል የተለያየ አይነት ስያሜዎች አሉ ኦፕሽኖች እዚህ ጋር አሉ እና በእንደዚህ አይነት መምረጥ እንችላለን ማለት ነው። ቦተም ቲሩንም እንደዛው ሌቭሉን MTW ከማለት በቁጥር በሙሉ ስም ወዘተርፈ መቀያየር እንችላለን።